ባድ የሚባል ነገር ከተያዘ ጀምሮ ጠይቆት የሚያውቅ ነገር የለም። የለም አይጠይቆትም ጭራሽ ኤምባሲዎቹ ማለት ነው። ምንም በማያውቀው ነገር አሁን ያው ጊዜ ሞቱን እየጠበቀ ነው ፈርደውበት ማለት ነው። አሁን የፍርዱ ሂደት ተጠናቆ የሚጠባበቅ ያለው የሞት ፍጻሜ ነው ማለት ነው። አዎ የሞት ፍርድ ነው በቃ የሚጠበቀው። አሁን በኋላ እርስ በርሳቸው ስለሆነ የሚከራከር ለሰው ካላለ ይገሉታል። ገባሽ? በቃ እንደ ባለው ነገር እንደ ባካቸው ወዴ ነው ወንድሜን አትርፉልኝ ወንድሜ። ምንም በማያውቀው ነገር ህፃኑ ገና 20 ዓመቱ ነው። የሚገርምሽ ነገር ማለት ነው ምንም ነገር የሚያውቀው ነገር የለም። ያዘ ሰው ገላህ አንተ ገባ በቃ ምንም በማያውቀው ነገር ማለት ነው። ሁላችሁም እንግዲህ ከሰሞኑ ላልገኝም ስለምችል በጸሎታችሁ አስቡ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? ይህ የኛ ቲቪ ነው። የኛ ቲቪ እንግዲህ የተለያዩ ማህበራዊ ጉዳዮችን እያነሳ ወደ እናንተ የሚያደርስበት ዝግጅቱ ነው። ዛሬ እንግዲህ አንድ ወጣት በሳውዲ አረቢያ በማያውቀውና እጁ በሌለበት ጉዳይ አንገቱን ተቀልቶ እንዲሞት ፍርድ ተፈርዶበት እነሆ 2 ዓመት ከ3 ወር ያክል በእስር ቤት አሳልፏን ሲሉ ወንድሞቹ እኛ ጋር ጥቆም አድርሰው በስልክ ኢንተርቪው አድርገናቸዋል። እንግዲህ እጅግ በጣም የሚያሳዝነው ነገር ከሄደ 3 ዓመት ኦልሞስት ገና አልሞላውም፣ ግን በሄደ በ3 ወርና በ4 ወር አካባቢ የታሰረ ነው እስር ቤት ላይ አሁን 2 ዓመት ከ3 ወር ያክል በዛ በእስር ቤት ውስጥ እያሳለፈ ይገኛል ማለት ነው። ይህ ወጣት እንግዲህ 20 ዓመት ወጣት ሲሆን ዘመዶቹ እዚህ ኢትዮጵያ ውስጥ ሰሜን ወሎ ዞን ራያ ቆቦ ወይም ደግሞ ዞብል አካባቢ ተወልዶ ያደገ ወጣት ነው። ይህ ወጣት ኑሮን ለማሸነፍና ራሱን ከተለያዩ ውጣ ውረዶች ያቀልልኛል ያለውን እርምጃ ወስዶ በህገወጥ መንገድ ሳውዲ አረቢያ ላይ ይገኛል። ሳውዲ አረቢያ እንግዲህ በሄደ በ3ና በ4 ወሩ አካባቢ ስራ በሚሰራበት ሰዓት አንድ አረባዊ የሆነ ሰው ሙቶ ይገኛል ማለት ነው። ስለዚህ ምንድነው ያደረጉት አረቦቹ? በቀጥታ እዛ አካባቢ ያገኙትን ወጣት ማፈስ ነው የነበረውና ታፍሰው ከገቡት ወጣቶች መካከል አንዱ ነበረ። ምንም አይነት አሻራ ወይም ደግሞ የአይን ምስክር ሳይገኝበት የሞት ፍርድ ተቀልቶ እንዲገደል ተፈርዶበት በሚያሳዝን ሁኔታ ከዛሬ ነገ ህይወት ያለፈ እያለ ነው የሚገኘው። የራሱንም ድምጽና ተማጽኖ ይዘናል። እንግዲህ ተመልካቾቻችን፣ ሁሉም ኢትዮጵያዊ ከሀገር ውጭም ያለው ሀገር ውስጥም ያለው የሚቻለውን ያክል አድርጎ ይህ ወንድማችን ህይወቱ ይተርፍ ዘንድ እውነት ይወጣ ዘንድ ተባበሩኝ ሲሉ ተማጽኗቸውን ይዘው ቀርበዋል። እናንተም ይሄን የተማጽኖ ድምፅ ሰምታችሁ ወንድማችን ዜጋችን አላግባብ በሰው ሀገር ላይ ህይወቱ እንዳያልፍ እንድታደርጉና ሼር በማድረግ ላይክ እና ኮሜንት በማድረግ እንድትተባበሩ ለሌሎች እንዲደርስ እንድታደርጉ እኛም ከወዲሁ ጥሪያችንን የምናቀርብ ነው የሚሆነው። አብራችሁን ስለምትሆኑ ከወዲሁ ከልብ እናመሰግናለን። ቪዲዮ ይቀጥላል። ማርያም አንድ ጊዜ እንዳታሳልፉት ሁላችሁም የተዋህዶ ልጆች፣ ሁላችሁም እንግዲህ ከሰሞኑ ላልገኝም ስለምችል በጸሎታችሁ አስቡ። ትልቅ ፈተና ላይ ነኝ። በድንግል ማርያም ኃይለ ገብረ መንፈስ ቅዱስ እያላችሁ በጸሎታችሁ አስቡ። እንግዲህ ወንድምህ መታሰሩ ይታወቃል። በምን አጋጣሚ ነው ሊታሰር የቻለው? ምንም ነገር አያውቅም። በቃ እንደ ማንኛውም ሰው ሰርቼ ያስፈልኛል ብሎ መጣ እዚህ አገር። የሆነ ዝም ብሎ አጋጣሚ ሽሬካ ላይ ነው ምናምን የያዙትኝ። በዛውም ወደ ነፍስ ገለሃን ብሎ አስገቡትኝ። ምንም ነገር እንዴት ነው ነፍስ ገለሃን ብለው ብቻ ነው ያስገቡት ወይስ እየተገኘበት መረጃ አለ? ምንም አይነት መረጃ የለውም። እሻራ የለበትም፣ ምንም የለበትም። ገለሃን ብሎ አስገቡትኝ። አሁን 2 ዓመት ከ3 ወሩ ነው። ገልባን ተብሎ በቃ አረቦቹ በጣም እሱ ነው የገደለብን ምናምን እያሉ ምንም በማያውቀው ነገር እሱን እያሉ 2 ዓመት ከ3 ወሩ እንደዛ ነው ገብቶሻል። አሁን ከታሰረ 2 ዓመት ከ3 ወር ያክል አስቆጥሯል። የፍርድ ሂደቱ ደግሞ ያው የሞት ፍርድ እንደተፈረደበት ነው እየሰማን ያለ ነው። እና እዚህ ላይ እንዴት ነው የአገሪቱ ላይ ያለው የኢትዮጵያ ኤምባሲ ክትትል አደርግም ያናገራችሁ ነገር የለም? ኤምባሲ የሚባል ነገር ከተያዘ ጀምሮ ጠይቆት የሚያውቅ ነገር የለም። የለም አይጠይቆትም ጭራሽ ኤምባሲዎቹ ማለት ነው። ኤምባሲዎቹ ጠይቀውትም እንትን ብለውትም አያውቁም። ልጅየው ማንም ሰው የለውም። እኔም ኤምባሲዎቹ በአንዳንድ ቦታ ቁጥር እየተቀበልኩ ምናምን እባካችሁ ስላቸውም አይሰሙኝም። ገብቶሻል? ሄዳችሁ ለማናገር አልሞከራችሁም? አረ የለም፣ ሄዶ ያናገረው ሰው የለም በፍጹም። እናንተ ኤምባሲውን ሄዳችሁ ለማናገር ሙከራ አላደረጋችሁም? የለምን ልጁ የተያዘው ጅዳ ነው። እኔ ደግሞ ያለሁት ሪያድ ነው። ያው ስልክ ምናምን እየተቀበልኩ ነው የምሞክረው፣ ግን እዛ የሚያመለክቱ ልጆች ልኬ ነበረ ግን ያመለክቱም ምንም አይነት ነገር የለም። በቃ ሄዶ የሚጠይቀው ሰው የለም።
እንደው እንደምታወቀውም ቤተሰቦቹ ኢትዮጵያ እንዳሉ ይታወቃል። ቤተሰቦቹ ሰምተዋል ስላለው ነገር የሚያውቁት ነገር አለ? ያው ካለው ቤተሰቦቹም ነግራቸዋል ያውቃሉ። ግን እዚህ ያክል የሞት ፍርድ እንደተፈረደበት እናምን ያገፋቸው ምን ብቻ ይወጣን ምናምን ታጠርጥሮ ምናምን ነው የምላቸው ቤተሰቦች እንዳይደነግጡ ብዬ ማለት ነው። እና ልጅየው ከአንዴ ሁለቴ እንግዲህ ከዚህ ሸህ የሚባላል ዝም ብሎ ከአንዴ ሁለቴ ተፈርዶብሃን ተብሎ ምንም በማያውቀው ነገር አሁን ያው ጊዜ ሞቱን እየጠበቀ ነው ፈርደውበት ማለት ነው። አሁን ፍርዱ የፍርዱ ሂደት ተጠናቆ የሚጠባበቅ ያለው የሞት ፍጻሜ ነው ማለት ነው። አዎ የሞት ፍርድ ነው በቃ የሚጠበቀው አሁን በኋላ። እንዴት ነው ይሄን እንደው ለኢትዮጵያ መንግስት በኤምባሲ በኩል ለማድረስ የሞከራችሁበት ሂደት እንዳልተሳካ እየነገርከኝ ነው ያለው? ሌሎች አማራጮችን እዛ ያሉ ኢትዮጵያውያን ተሰሚነት ያላቸው ሰዎችን አናግረው ያለውን እውነት ለማስረዳት እና ልጅ የመከራከር መብቱን ቢጠበቅለት ለማድረግስ ምን የተሄደበት እርምጃ አለ? ምንም አይነት የተሄደ የለም። ሚዲያ ላይ ምናምን ለቀቁትኝ አጋጣሚ ሰው ቢረዳኝ ምናምን ብዬ እኔ የማውቀው ሰው የለም። ከመንግስትም ሆነ ከኤምባሲም በሚዲያ ላይ እንዲለቀቅ አድርጌው ነበረ፣ እኔም ለቅቄው ነበረ። ግን ማንኛውም ሰው የጠየቀው የለም። እስኪ እንደው እንግዲህ እንደሚታወቀው በርካታ ኢትዮጵያውያን የኛን ቲቪ ይሄን ዩቲዩባችንን ይመለከታሉ እና እንደው ማስተላለፍ የምትፈልገው መልእክት ካለ ወንድምህን እንዲታደጉልህ። እንደሚታወቀው ታናሽ ወንድምህ አንተ ታላቅ ወንድምህ ነህ። ስለዚህ እስኪ ስለ ወንድምህ ያለውን ነገር ስለ ጸባዩ ስለነበረው የስደት ሂደት አጠቃላይ ነገር እስኪ ለመናገር ሞክር። እኔ ማስተላለፍ የምፈልገው ምንም ነገር በሌለበት የኢትዮጵያ ሕዝብ እባካችሁ ወንድሜን አትርፉልኝ ነው የምለው። ኤምባሲዎቹም ሆነ የሚመለከታቸው አካል ካለ ወንድሜን እንዲያተርፉልኝ እና በወንድሜን ጉዳይ እንዲያዩልኝ ነው የምፈልገው። እዚህ ሀገር በጣም ከባድ ነው። ወንድሜ ያለው አሁን ሰው እየወጣ የሚታረድበት ቦታ ነው ያለው። ገብቶሻል? እና ምንም ነገር በሌለበት ነገር እና ባለው ነገር በቃ ሰው እንዲረዳኝ ነው የምፈልገው እና ወንድሜ እንዲያተርፉልኝ ማለት ነው። እዚህ ሀገር ማለት በጣም ምንም የማያስቡ ናቸው። ገብቶሻል? አሁን ያለው እሱ ሰው እየወጣ የሚታረድበት ቦታ ያለው ገባሽ? ምንም ነገር በሌለበት ነገር ማለት ነው። ስለዚህ አሁን የሞት ፍርዱ ቅጣቱ መቼ እንደሚከናወን መቼ እርምጃ ሊወሰድበት እንደሚችል ምንም የምታውቁት ነገርም የለም? ምንም ነገር የለም። ክላስ ተፈርዶበታል ምናምን ተባል። አንዴ ሁለቴ ሸህ የሚባሉ አሉ፣ ከእነሱ ተፈረደበት ተባለ። ምንም ነገር ሻራ የለበት ምንም የለበት። ያው እርስ በርሳቸው ሰናውን እነሱ አንድ ናቸው። ገብቶሻል? አሁን በቃ ያው ጨርሰውን በእነሱ ክላስ ከአሁን በኋላ ወጥቶ ነው በቃ የሚገሉት ማለት ነው። እና የኢትዮጵያ ሕዝብ እንደው እባካችሁ እርዱኝ ነው የምለው። እኔ የሚመለከታቸው ኤምባሲዎቹም አሁን ሄዶ ሰው ቢያይለትኝ ሻራ ምናምን ስለሌለበት ማለት ነው ልጅ የሞጣ ቻንስ ነበረው። ምክንያቱም ምንም ነገር የሰራው ነገር የለም። ገባሽ? በጥርጣሬ ብቻ እዚህ ሀገር አሁን እርስ በርሳቸው ስለሆኑ የሚከራከር ለሰው ከሌለ ይገሉታል። ገባሽ? ስለዚህ አሁን ከጎኑ ቁሞ ሊከራከር የሚችልለት ቤተሰብም ተጋሪ ያው እንደሌለ ይታወቃል። ተወክሎ ሊከራከር የሚችልም ደግሞ ኤምባሲም ምንም ድጋፍ እያደረገ እንደሌለ ነው እየገለጽክልኝ ያለው እና እንደ ወደፊት ተጠናክሮ የኢትዮጵያ ህዝብን መንግስትም ተረባርቦ ልጁን ከእንደዚህ አይነት አሰቃቂ አሟሟት ይታደገው ዘንድ እኛም ምኞታችን ነው። እናንተም የምትችሉትን ያክል ሞክሩ፣ እኛም ደግሞ ለህዝብ አሳውቀን ህዝብ የሚችለውን ያክል አድርጎ ልጁን እንዲታደግ ለማድረግ እንሰራለን። እግዚአብሔር እንግዲህ መጨረሻውን እንዲያሳምር እኔ ምኞቴ ነው። በቃ እንደው ባለው ነገር እንደው እባካችሁ ወዴ ነው የምለው፣ ወንድሜን አትርፉልኝ። ወንድሜ ምንም በማያውቀው ነገር ህፃኑ ልጅ ገና 20 ዓመቱ ነው። የሚገርምሽ ነገር ማለት ነው ምንም ነገር የሚያውቀው ነገር የለም። መጥቶ እንኳን ዶሮ ለወሩ እንኳን አልሰራም። የሚገርምሽ ነገር መጣ፣ ተያዘ፣ ነፍሰ ገዳይ ነው ብሎ አስገቡትኝ። 2 ዓመት ከ3 ወሩ አሁን እስር ቤት ማለት ነው። እንባቸው ጠይቁት፣ የሚያውቀው ነገር የለም። ምንም የሚያውቀው ነገር የለም። ወደ ሳውዲ አረቢያ ከሄደ 3 ዓመት አካባቢ ሆነዋል የሚባል ነገር ሰምተን ነበረ። ያው በመንገድ ላይ በዛ የቆየበት ነው። አይሞላውም 3 ዓመት ራሱ ወደ 2 ዓመት እንግዲህ እስር ቤት ላይ 2 ዓመት ከ3 ወሩ ነው። ቢያንስ ከዛ በፊት እንደው ቢቀመጥ 3 ወር ወይም 4 ወር ነው። 3 ዓመት ራሱ ላይሞላው ይችላል፣ ብቻ ሊጠገው ይችላል። ግን መጣ፣ ምንም አይነት ነገር የለም። በቃ ተያዘ ዝም ብሎ ማንኛውም በቃ የተያዘበት ቦታ ውጭ ላይ ነው። በቃ ማንኛውም ህዝብ የሚያዝበት ቦታ ነው የተያዘው። ገብቶሻ ነው? ከወንጀል ቦታ የለበትም። ከምንም ከወንጀል አካባቢ አይደለም የተያዘው። ወንጀሉ የተፈጸመበት አካባቢ ላይ አይደለም። የለም ጭራሽ ዝም ብሎ ነው የያዙት። ወንጀል ቦታ ጋር ላያነካካውም ጭራሽ። የተያዘበት ቦታ ዝም ብሎ ውጭ ላይ ነው የተያዘው። ገብቶሻል? ተያዘ፣ ሰው ገላህን ተው ገባ። በቃ ምንም በማያውቀው ነገር ማለት ነው። ሰው ከገደለው ሻራ እንግዲህ ከዚህ ሀገር ሰው ከገደልሽ ሻራ ምናምን ይወጣል። ግን እሱ ሻራ የለበትም፣ ምንም አይነገር የለበትም።
ምንም ነገር የለም የሚያውቀው ነገር የለም ግን ሰውየው ሞተ የተባለው ሌላ ቦታ ነው ገደሉት ምናምን ይላሉ እኔም ራሱ እርግጠኛ አይደለሁም ዝም ብለው ሲያወሩ ግን እንደዚህ እንደዚህ አይነት ሰዎች ገለው አንዴ ሀገር ገብተዋን ይባላል አንዴ እንደዚህ ነው ልጅው ግን የሚያውቀው ነገር የለም በቃ የተያዘበት ከተማ መሀል ነው አካባቢ ሆስፒታል ያለበት ዝም ብሎ ሻሪክ እንትን ነገር አለ ኢማራ ምናምን ነገር በዚህ አካባቢ ነው የተያዘው ስለዚህ ምንም አይነት ከወንጀሉ ጋር የሚያገናኘው ነገር ሳይኖር ራሳቸው በፈለጉት መንገድ ይዘው እንደዚህ አይነት ፍርድ እንዲፈረድበት አድርገዋል ነው። አዎ እዚህ በቃ ሰውየው የሞቹ አባት የሚባል አለ በቃ እሱ በቃ ገሏን ምናምን እያለ በቃ ዝም ብሎ በውሸት ቁራን ይመጣል የሚገምች ነገር ማለት ነው። እሺ እንግዲህ ኃይሌ እግዚአብሔር ለእናንተም እንዲያበረታችሁ ምኞታችን ነው። ልጁም ደግሞ ከዚህ አይነት አስተቃቂ ፍርድ ወጥቶ ደግሞ ወደ ሀገሩ ተመልሶ እንደምናገኘው ባለሙሉነት ነን። በርቱ። ሌሎች መረጃዎችን ስንፈልግ እንገናኛለን። ኢትዮጵያ የሰው ልጅ እንደከፍት ምንም ነገር ጥፋት ሲከረለበት ሰው ጥፋት ሊቀጣ ነው ጥፋት ይኖርበት ችግር የለውም። ይሄ ልጅ ጥፋት ወለለበት ነገር ወንድሜን አጥፍቶልኝ ነው የምለው ችግር የለውም። እናርዶኝ እንግዲህ ተመልካቾቻችን የልጁንም የወንድሙንም ቃለ ምልልስ የሰማችሁትን ይመስል ነበር። እጅግ በጣም ነው የሚያሳዝነው። እንግዲህ ስደት ለማንም ሰው ምርጫ አይደለም። ኑሮ ለማሸነፍ ከውጣ ወረዶች ለመዳን ተብሎ ሰው አገሩን ለቆ በሰው አገር ላይ ይሄዳል። ኢትዮጵያ ውስጥ እንግዲህ በርካታ አታቶቻችን ወንድሞቻችን በሰው አገር ተሰደው ኑሮ ለማሸነፍ ደፋ ቀና ያሉ ይገኛሉ። ከነዚህ መካከለ እንግዲህ ወጣት አለሙ መኮንን አንዱ ነው። ኢንተርቪው ላይ ወንድምየው ሲያወራ እንደሰማችሁት ከሆነ እናትና አባቱ የሞት ፍርድ እንደተፈረደበት ምንም የሚያውቁት ነገር የለም። እንደማንኛውም ስደተኛ ታስሮ እስር ቤት እንዳለ ነው የሚያውቁት። ከነገ ዛሬ ልጃችን ይመጣል ብለው ነው የሚጠብቁት። እዚህ ጋር መጥተው ደግሞ ድምጻቸውን ለኢትዮጵያ ሕዝብ እንዳያሰሙ እንደሚታወቀው በአሁኑ ወቅት ሰሜን ወሎ ዞን ወይም ደግሞ ራያ ቆቦ አካባቢ ከፍተኛ የሆነ ጦርነት ያለበት አካባቢ ነው። እነሱ ምን ሁኔታ ላይ እንዳሉ ኢቨን የማይታወቅበት ነውና ወንድምየውም ያለበት ሁኔታ በጣም አስቸጋሪ ሁኔታ ነው። እንኳን እሱን ለማዳን ለራሱም ተይዞ ህገወጥ ተብሎ ላለመታሰሩ ምን ዋስትና ያለበት አካባቢ ላይ አይደለም እና ያለው እንግዲህ ይህን ቤተሰብ ከእንደዚህ አይነት አሰቃቂ ግድያ እንድንታደገው ነው እኛም ጥሪያችንን የምናስተላልፈው። ሌላውና ዋናው ደግሞ እንደ ኢትዮጵያዊ አንድ ዜጋ ትልቅ የሆነ ሪሶርስ ነው፣ ሀብት ነው። አንድ ሰው ያላግባብ ህይወቱን የሚያጣበት እንዲሞት የሚደረግበት በዛውም ደግሞ ባልተደረገና ባልሆነ ነገር ላይ ሲሆን እጅግ በጣም ልብ ነው የሚያመው። እዛ ያለው የኢትዮጵያ ኤምባሲ ምንም ነገር እንዳልረዳቸው ምንም እንዳላገዛቸውም እየተናገሩ ነው የሚገኙት። እንግዲህ ተመልካቾቻችን በተለይ በሳውዲ አረቢያና በአካባቢው የምትገኙ ሰዎች ይሄን ወጣት ድምጽ ሆናችሁ ካለበት አሰቃቂ ሁኔታ እንድታወጡት የኢትዮጵያ ኤምባሲም ደግሞ እዛ ጋር እየተቀመጡት ያው ኃላፊነታቸውን ለመወጣት የዜጎችን መብትና ግዴታ ለማስተማርና ጥቅማቸውንም ለማስከበር ህይወታቸውን ለመጠበቅ ጭምር እስከሆነ ድረስ እዛ ጋር ያለው የኢትዮጵያ ኤምባሲ ኃላፊነቱን ቢወጣ ስንል መልእክታችንን ለማስተላለፍ ወድናል። እንግዲህ ወንድማችን አለሙ መኮንን እግዚአብሔር ከጎኑ ሆኖ እንደዚህ አይነቱ ነገር ህይወቱ ላይ እንዳይፈጸምና ሌሎች ኢትዮጵያውያኖች ተረባርበው እንዲያድኑት ምኞታችን ነው፣ ጸሎታችን ነው። እንግዲህ ተመልካቾቻችን አብራችሁን ስለነበራችሁ ስለተከታተላችሁ ከልብ ከልብ እያመሰገንኩኝ እንግዲህ ቀጣይ ደግሞ ይሄ ልጅ እኛም እናንተን በምናደርገው ርብርብ ህይወቱ ተርፎ እውነት ወጥቶለት ወደ አገሩ ተመልሶ ሀገሩንና ወገኑን የሚያኮራ ስራ እንዲሰራ ምኞታችን ነው፣ ተስፋም የምናደርግ ነው የሚሆነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን።